አባይ ሁልጊዜ የሚያስተናግደው ሰው የሚያጣንግዳ ይመስላል ምን ብለ መሄድ ይችላል ዛሬ ግን አስተናጋጅ ሰው ስለአገኘ እግዚአብሔር የተመሰገነ ይሁን አንኢምፕሎይመንት ወይም የሥራ አጥነት ከፍተኛ ነውና ይሄንን ግድብ ከተገደበ በኋላ ይሄንን ችግር ለመፍታት ያለውን ሚና መት ገና 56% ነው የተጠናቀቀው ምክንያቱም እንደሆነ ማወቅ ፈልጋለሁ እና መቼ እንደሚጠናቀቅ ማለት እዚህ ኢትዮጵያን በሚታደርጋቸው የልማትና የፖለቲካ ስራዎች ደጋፊ ናቸው የሚል እምነት አለኝ ነገር ግን የመድራደርና ከነሱ የአባይን ፈራሚ ከመድረግ አንጻር ግን የመንግስት ድክመት የለበትም ወይ ይገባር ወዳሴ ጉዞን ጀምሯል አባይ በዳሴ ትውልድ እንደጀረት ጀረት የተቀባበለው ትውልድ እንደጀረት ጀረት የተቀባበለው በድጋሚ የታላቁ የኢትዮጵያ ህዳሴ ግድብ የታችኛው ተፋሰስ ሀገሮች የሚኖረው ጥቅም በግድቡ ዲዛይን ደህንነትና የደረሰበት ደረጃ እንዲሁም ሀገራችን በአጠቃላይ በድንበር ተሻጋሪ ወንዞች ላይ በመተከተለው የውጭ ጉዳይ ፖሊሲ ላይ የሚመክረው ሀገራዊ የፓናል ውይይት የፓናል መድረክ ለማዘጋጀት ክልላችን እድሉ በማግኘቱ ለፌደራል የህዳሴ ግድብ ማስተባበሪያ ምክር ቤት ምስጋና እንታቀርቡልኝ እየጠየቅኩኝ እንኳን ደህና መጣችሁ እንኳን በሰላም አገናኘን ኩራና ኩራት የልማታዊና ዴሞክራሲያዊ መንግስታችን መጪው የሀገራችን የእድገትና የልማት ዘመን ርከኖች አስቀድሞ በመተንበይ ለሁነኛ የኃይል ምንጭ አቅርቦትና ለአረንጓዴ ልማት የሚመጥን አማራጭ ቀይሶ ከድህነትና ኋላቀርነት ለመላቀቅ በመናደርገው ጉዞ ታላቁ የህዳሴ ግድባችን ምርጥ የዓለማችን የልማታዊነት መለያ አርማ ሆኖ በዓለማችን ሀገራችንን እያስተዋወቀ ይገኛል። የህዳሴ ግድባችን ሀገራችን በዚህ ደረጃ ስሟ ከፍ ብሎ እንዲጠራ ከፊት ሆኖ እንዲመራ ያስቻለው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የልማት ቁርጠኝነት ማሳያ የህብረታችን ኃያልነትና የሀገራዊ መግባቢያ ቋንቋችን ቁንጮ መሆን በመቻሉ ነው። በመሆኑም የታላቁ የህዳሴ ግድብ 6ኛ ዓመት የብስራት ቀን ልዩ የሚያደርገው ይህንኑ የኢትዮጵያ ህዝቦች መለያ ገጽታ ይበልጥ ለማጠናከርና አድማሱን ለማስፋት ሀገራዊ በጥልቀት የመታደስ ንቅናቄ በተሻለ የአመለካከት ጥራትና የጋራ መንፈስ ወደ ላቀ ደረጃ በሚሸጋገርበት ወቅት መከበሩ ነው። የግድቡ ግንባታ የተበሰረበት 6ኛ ዓመት በዓል ዋዜማ ላይ ሆነን ግድቡ የሚያመነጨው የኃይል መጠን ወደ 6450 ሜጋዋት እንደሚያድግ ስንሰማ ደግሞ የጀመርነው የህዳሴ ጉዞ የሚያፋጥኑ አዳዲስ ተስፋዎች በሀገራችን ተጠናክረው መቀጠላቸው ከሚያስመረሰክሩ ማረጋገጫዎች አንዱ ተደርጎ ሊወሰድ ይገባዋል። እነዚህና ሌሎች የሀገራችን አዳዲስ እውነታዎች መላ ብሔሮችና ብሔረሰቦችና ህዝቦች ለታላቁ የህዳሴ ግድብ ግንባታ የሚያደርጉት አስተዋጽኦ ከጊዜ ወደ ጊዜ እያደገ እንዲሄድ እያደረጉት ይገኛሉ። እንደ ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሁሉ የትግራይ ህዝብም በስድስተኛው ዓመት የህዳሴ ግድብ ማጠናከሪያ የቦንድ ሳምንት ብቻ ከ6.3 ሚሊዮን ብር በላይ የቦንድ ግዢ በማድረግ የሀገራዊ መግባባትና የቁጠባ ባህሉ መገለጫ ሆኖ እንዲቀጥል እያደረገ ይገኛል። በዚሁም ምክንያት በአጠቃላይ የትግራይ ህዝብ ለግድቡ ማጠናከሪያ በቦንድ ግዢ ያደረገው አስተዋጽኦ ከ446 ሚሊዮን ብር በላይ ደርሷል። ይህም በቤተሰብ ደረጃ ለህዳሴ ግድብ ለመቆጠብ ህዝቡ ቃል የገባው ያህል በሚያበረታታ መንገድ እያሳካ መሆኑን የሚያመለክት ነው። ከዚህም በተጨማሪ ከትጥቅ ትግል ጀምሮ የትግራይ ህዝብ ባህል እየሆነ የመጣው የአፈርና ውሃ ጥበቃ ስራ ግድቦቻችን በደለል እንዳይሞሉ በልዩ ትኩረት እንድንሰራ የህዳሴ ግድባችን ተጨማሪ የማነቃቂያ ሆኖ ማገልገል ከጀመረበት አንስቶ እስካሁን ከ5 ቢሊዮን ብር በላይ የሚገመት የተፈጥሮ ሀብት እንክብካቤ ስራዎች በክልላችን ሊተገበሩ ችለዋል። ክቡራትና ክቡራን፣ የታላቁ ህዳሴ ግድባችን ግንባታ በኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የነቃ ተሳትፎ ከ57% በላይ በመድረሱ
ወሳኝ ወደ ምዕራፍ እየተሸጋገረ መሆኑን ያመለክታል። በዚህ ግንባታ የታላቁ መሪ መለስ ዜናዊ አደራ ለመፈጸምና የኢትዮጵያ ህዝቦች ጉጉት ሁን ለማድረግ ቀን ከሌሊት በቦታው ታላቅ ስራ እየሰሩ ለሚገኙ አመራሮች፣ ባለሙያዎች፣ ሰራተኞች እንዲሁም የሰላም ኃይላችን በክልሉ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ስም ምስጋና እንዳቀርብ ይፈቀድልኝ። ዛሬ የታላቁ ህዳሴ ግድብ 6ኛ ዓመት ስናከብር ታላቁ ህዳሴ ግድባችን የሀገራችን ህብረ ዜማ የህዳሴያችን ማማ በሚል መሪ ቃል ነው። ስለሆነም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በአገር ውስጥና በውጭ የጀመሩት የቁጠባ ቦንድ ግዢ፣ የሀገራዊ ገጽታ ግንባታና በየአካባቢያቸው የሚከናወኑት የአረንጓዴ ልማት መሰረታዊ መገለጫ የሆነው የተፈጥሮ ሀብት ጥበቃ አጠናክረው እንደሚቀጥሉ ያለኝን ተስፋ እየገለጹ ሀገራዊ የፓናል መድረክ በይፋ መጀመሩን አበስራለሁ። አመሰግናለሁ። ህዝብና ለሰማዕታት ወላጆቻችን ማመስገን ፈልጋለሁ። እኔ አንድ ጥያቄ አለኝ። ጥያቄው የአባይ ግድብ የሚጨረሰው በአምስት ዓመት እንዲጨረስ ነበር የተነገረው። ነገር ግን በስድስት ዓመት ገና 56% ነው የተጠናቀቀው። ምክንያቱ ምን እንደሆነ ማወቅ ፈልጋለሁ እና መቼ እንደሚጠናቀቅ ማወቅ ጉ ነበር። በዚህም 75% ግብጽ፣ 25% ደግሞ ሱዳን ተጠቃሚ ነበሩ። ግድቡ ከተጠናቀቀ በኋላ ኢትዮጵያ ምን ያህል ፐርሰንት ተጠቃሚ ትሆናለች የሚለው ነው። ሌላው ግብጽ ይህንን ግድብ እንዳይከናወን የተለያዩ ነገሮችን ያደርጋሉ ወይንም ይህንን ግድብ አይፈልጉትም እና ለምንድን ነው የማይፈልጉትና በኢትዮጵያ ደረጃም ኢትዮጵያ ይህንን ነገር ለመፍታት የምታደርገው ነገሮችን? ሶስተኛውና የመጨረሻው ጥያቄ በሀገራችን የሚታወቀው አንኤምፕሎይመንት ወይም የስራ አጥነት ከፍተኛ ነውና ይህንን ግድብ ከተገደበ በኋላ ይህንን ችግር ለመፍታት ያለውን ሚና እንዲገለጽ አመሰግናለሁ። ኢትዮጵያ ከጎረቤት ሀገራት ያላት ጥሩ ግንኙነትና አመለካች ናቸው። ነገር ግን ከናይል ወይም ከአባይ ወንዝ ስናስተሳስረው እንዳጋጣሚ ሆኖ እነዚህ ጥሩ ጥሩ ስራዎች እየሰራን ነው። እነ ኬንያ እነ ሱዳን ስቲልም አልፈረሙም እያለን ነው። እና ምናልባት የመንግስት ቁርጠኝነት ምን ያህል ነው? የመደራደር አቅማችን ምን ያህል ነው? እኛ ይህን እየሰራን ነው፣ እነሱም በተቻላቸውን መንገድ እየሰሩ ነው። ነገር ግን የኢኮኖሚ የፖለቲካው ትስስሩ አባይን ለጋራ ለመጠቀም ያለን የመደራደር አቅም እስከምችለው እና እስከምንፈልገው ድረስ እየሄድንበት ነው ወይ? እኔም እስከማውቀው እነዚህ ስራዎች ትላልቅ ስራዎች ናቸው። እነሱም እነዚህ ነገሮች ያውቃሉ። ስለዚህ ኢትዮጵያን በምታደርጋቸው የልማትና የፖለቲካ ስራዎች ደጋፊ ናቸው የሚል እምነት አለኝ። ነገር ግን የመደራደርና ከነሱ የአባይን ፈራሚ ከማድረግ አንጻር ግን የመንግስት ድክመት የለበትም ወይ የሚል አንዱ ሀሳብ ስላለኝ ነው። ኃይሎች ከማስተማር ከመገሰት እየሰሩ ያሉ ስራዎች ሊኖሩ ይችላሉ። ነገር ግን በዋናነት በውጭ የሚመጡ ከነ ግብፅም ይሁን ከነ ኤርትራም ይሁን ከነ ሌሎችም የሚመጡ ተጽዕኖዎች የሀገራዊ ደህንነታችን ዋና ፈተናዎች ናቸው እና በተለይ ቅርብ ጊዜ የሰማ ነው የሰሜን ሱዳን አካባቢ፣ በደቡብ ሱዳን አካባቢ ግብፅ የምትሰራቸው ስራዎች አሉ። በዋናነት ሳውዝ ሱዳን እንደ ዋና ታርጌት በመጠቀም ኢትዮጵያን የማፈራረስ የአባይን ለማቋረጥ የሚደረጉ እንቅስቃሴዎች አሉ። ስለዚህ ከዚህ አንጻር ኢትዮጵያ ከሳውዝ ሱዳን ከኤርትራ ጋር ያለው ግንኙነት የተሻለ ለማድረግ እና የሀገራዊ ደህንነቷን የተሻለ ለማድረግ መንግስት ምን ያህል ቁርጠኝነት እያሳየ ነው የሚል ጥያቄ አለኝ። ለምሳሌ ቅድም መርጌታ ሲሉት እንደነበረ ስጋቶች አሉ። ለብሔራዊ ደህንነታችን ስጋት የሚሆኑ የግብፅን፣ የሳውዝ ሱዳንን ፕላስ የኤርትራም እንትኖች አሉ እና እነዚህ ነገሮች ለመከታተልስ ምን የመከላከል ኃይላችን ሊሆን ይችላል፣ የናሽናል ፖሊሳችን ሊሆን ይችላል፣ ሌሎቹ እነዚህ ከማስረት ምን እየተሰራ ነው የሚል ውሃ በጋራ እንድንጠቀም እኩል እንድንካፈል ጥሪ እናቀርብላቸዋል። ምክንያቱም የድርድሩ አካላት ስለነበሩ ነው። ግድቡ ለምንድነው ግብጽ የማትፈልገው? ጥቅም አለው ለግብጽ ግድቡ።
በጣም ከፍተኛ ነው ጥቅም አለው ለግብጽም አለው ለሱዳንም አለው ነገር ግን የማይደግፉት ለምንድነው እዚች ውስጥ የተቀበረች ነገር አለች ኢትዮጵያ ካናስትል አለመውደድ ነው ምንም ይግልጽ ነው ቴክኒካዊ በሆነ መንገድ እንየው ካልን ግድቡ ለተፋሰሱ በጣም በጣም ይጠቅማል ከፍተኛ ነው ጥቅም አለው ነገር ግን ላለፉት 60 እና 70 አመታት ከፍተኛ የሆነ ፕሮፖጋንዳ ስራ ሰርተዋል መሪዎቹ ፖለቲከኞቹ ከህዝባቸው ተነጥለው ቆይተዋል ህዝቡ አባይ የት እንደሚመነጭ ያቅም ነበር የግብጽ ህዝብ አባይ ምንጭ የት ነው ሲባል ካሷን ይላሉ አሷን ማለት ደቡብ ግብጽ ማለት ነው የነሱ ግድብ ያለበት አያውቁትም የዛሬ 6 አመት ሲኤፍኤ ቅድም ያልኳችሁ ስምምነት ሲፈረም ግብጾቹ ደንግጠው ነበር ቴሌቪዥን የሚያዩት እንደዚህ ያን ነገር መቀየር አለባቸው ያን ነገር ሲቀይሩ ይቀበሉታል ቀስ በቀስኛ ምንድነው ከነሱ ጋር የኮንፍሮንቴሽን ወይም ወደ ግጭት በመግባት ሳይሆን በትብብር ቀስ ያረግን ያው ብረት በር ሲዝግ ግሪስ ነው አይደል የሚቀባው እንደዛ ያረግን ያው በደረቁ መቼም የወለቀ ነገር አይጠገንም በቅቤ ነው እንደዛ ያረግን ቀስ አርገን ያሳከልናቸው ነው ወደኛ እየመጡ ነው በጥበብ ማለት ነው እንደዛ እየመጡ ስለሆነ የቅድም ያልኳችሁ የመሮች መግለጫ ስምነት ካርቱም ላይ ተፈራረም ነው ግድቡን ወደዱ ጠሉ ኡነታሙን ተቀብለዋል በዛ እህ ትልቅ ነገር ነው ትልቅ ስኬት ነው ብዙ ርቀት ይደናል ስለዚህ ከጥቅሙ አንፃር ይቀበሉታል ነው ቅድም ኢንጂነር ስመኘው ሲያሳያችሁ የነበረ ነገር ነበር የኢትዮጵያ አየር መንገድ ብቻ አይደለም የኢትዮጵያ ኤሌክትሪክም እንግዲህ ይበራል ነው አይደለም ወደ ግብጽ ይሄዳል ከካርቱም ተነስተው ወደ ግብጽ የሚሄደው አንዱ መስመር ለነሱ ከፍተኛ ጥቅም ያለው ያን ሲገነዘቡ ወደ መደገፉ ወደ መቀበሉ ይመጣሉ ማለት ነው ይሄን ነው ሌላኛው ሴፍ የፈረሙ 6 ሀገራት ፈርመዋል ብያለሁ 13 አመታት የፈጀ ድርድር ነው 6 ሀገራት ኢትዮጵያ ሩዋንዳ ታንዛኒያ ቡሩንዲ ኬንያ ዩጋንዳ ፈርመዋል ግብጽና ሱዳን አልፈረሙም የድርድሩ አካል ቢሆኑ ግብጽና ሱዳን በ1959 ስምምነታቸው መሰረት አንድ አይነት አቋም መያዝ አለባቸው ነገር ግን ሱዳን ያን የቶች እየመጣች ነው ወዳልኳችሁ ስምምነትም የመምጣት ፍላጎት አለ ነገር ግን የዛኛው እስረኛ ናቸው ግብጽም እንዲመጣ ነው የኛ ጥረት መንግስት ምን ያክል ቁርጠኛ ነው በጣም ቁርጠኛ ነው የለፋበት የደከመበት ብቻችን ከመቆም ሁሉንም የላይኛው ተፋሰስ ሀገራት በጋራ አላማ በአፍሪካዊነት ስሜት ለጋራ ጥቅም በጋራ እንድንቆም አድርገናል ይሄ ትልቅ ስኬት ነው ተጠቅሷላው የውጭ ግንኙነት ፖሊሲያችን ሂዶ ማሳረጊያው ቀጠናዊ ክልላዊ ውህደት ነው የምንሰራው ባቡር የምንሰራው መንገድ የሚዘረጋው የኃይል ማስተላለፊያ መስመር በሙሉ ወደዛ የሚወስድ ነው ከዛ አንፃር ነው እየሰራ ነው እነዚህ ሀገራትም ያቃሉ አንግሊዘኛው የግራንድ ኢትዮጵያ ሪነሰንስ ዳም ይላል ገርድ ኢትዮጵያ ግን ለአፍሪካ አርአያ ሆና በራሷ ግድብ መገንባት እንደሚቻል ስላሳየች ዓለም ባንክም ቢቢል IMF ቢቢል የአፍሪካ ልማት ባንክም ቢቢል በራሳችን መስራት እንደምንችል ለሌሎቹ የአፍሪካ ሀገራትም ምሳሌ ስለሆንን አንዳንድ አፍሪካውያን the grand african renaissance dam ነው የሚሉት የታላቁ የአፍሪካ የህዳሴ ግድብ ነው የሚሉት ይሄ ያለውን ድጋፍ የሚያሳይ ነው ምን ያክል አይን የከፈተ ፕሮጀክት እንደሆነ የሚያሳይ ነው ማለት ነው ከዚህ አንፃር ድጋፋቸው አለ ግድቡም ድጋፋቸው አለ ስምምነቱም ፈርመውታል የማጥለቅ ሂደት እንደየሀገሩ ይለያያል በፓርላማቸው የማጥለቅ ሂደት እኛ ጥድቀናል ሩዋንዳ ጥድቃለች ታንዛኒያ ጥድቃለች እሱ በቅርቡ የሚፈታ ጉዳይ ነው ቅድም ተከስስ አድርጌ አልፌ ነበር ስለዚህ በትክክለኛው መስመር ስለሆን ምንም ስጋት የሚያስገባን ነገር የለም የውስጥና የውጭ ተቃዋሚ ኃይሎች አሉ ለረጅም ጊዜ ነጮቹ ምን የሚል ስብከት ዲስኮርስ ሀቲት ገንብተዋል ሂ ሁ ኮንትሮል ዘ ናይል ኮንትሮል ኢስ ኢጂፕት ናይልን የሚቆጣጠር ግብጽን ይቆጣጠራል ከዚህ ባሻገር ኢትዮጵያ ውስጥ ሰላም አለ ማለት ግብጽ ውስጥ ጦርነት አለ ማለት ነው ኢትዮጵያ ውስጥ ጦርነት አለ ማለት ግብጽ ውስጥ ሰላም አለ ማለት ነው የሚል መጥፎ የሆነ ሀቲት ተገንብቶ ነበር ዋርነር ሙዚንገር የሚባል ሰውዬ በ1870ዎቹ ኢትዮጵያ ለመውረር ሲመጣ በአፋር መኩል መሐመድ አንፍሬ ለወሬ ነጋሪ ሳያስቀሩ እንኳን የጨረሱት ሰው ግብጽ የአባይ ውሃ ምንም ሳይቆራረጥ እንዲደርሳት ከፈለገች ኢትዮጵያ ሙሉ በሙሉ መያዝ ካልሆነ ደግሞ እርስ በርሷ ተከፋፍላ የምትነካከስ ሀገር ማድረግ አለባት ብሎ መከረ በቀጥታ ጦርነት ለመያዝ ተሞከረ አልተሳካም የውክልና ጦርነቱ በተለያየ አቅጣጫ ተሞከረ አልተሳካም አይሳካም ያ ሁሉ ተደርጓል ይሄ እንዴት ነው የምናሸንፈው የውጭ ግንኙነት ፖሊሲያችን ላይ በግልጽ ተቀምጧል
የውጭ ተጋላጭነታችንን ልንቀንስ የምንችለው በውስጥ ልማታችንን በውስጥ ዲሞክራሲያችንን ስናረጋግጥ ነው። ትልቁ መፍትሄ ይሄን ነው። ልማት ሲመጣ አቅም ይመጣል። ዲሞክራሲ ሲሰፍን ሰላም ይሰፍናል። የጋራ መግባባታችን ይጨምራል። አሁን ያደረግን ያለው የፌደራል ስርዓት ግንባታችን የዛ አካል ነው። ኢኮኖሚያችን ስላደገ የሚሊተሪ አቅማችን የዲፌንስ ኃይሉ የመከላከያ ኃይሉ አቅም በዛው ልክ ይጨምራል። ዕውቀታችን በዛው ልክ ይጨምራል። ለዛ ነው ሚቴክ ይህንን ያክል ግዙፍ ፕሮጀክት ላይ ከሀገር ከመከላከል አልፎ ወደ ልማት ገብቶ እየሰራ ያለው። ይሄ ትልቅ እርምጃ ነው። ያን አደርጋለን። የውጭ ኃይሎች ኦፍ ኮርስ እዚህ ቅርብ ቦታ ያሉት ያጎቶቻችን ልጆች አሉ። ክፉ መሪ ጥሎባቸው ነው እነሱ። ህዝቡ ወደዋል የሚል እምነት የለኝም። እሱ ተላላኪ ስለሆነ እኛ መንግስት ያስቀመጠው አቅጣጫ አለ። የሆነ ነገር ካለ ተመጣጣኙ የተሰጠው የተጎሸመ ይቀጥላል ከፈለገው ማለት ግን አይጠቅመውም ነው ለሱም ለህዝቡም አይጠቅምም ነው። በደምና ባጥንት የተገነባ ነው። ኢትዮጵያ ብዙ ከፍላለች ለደቡብ ሱዳን በጣም ብዙ። በድርድር ሂደቱም ወቅት የኢትዮጵያ አቋም አንድና አንድ ነው። ለደቡብ ሱዳን ሰላም የሚበጀው ማድረግ ነው። ኢትዮጵያ እዚህም እዚያም ማልተኛችን አይገባም። ፕሪንሲፕል አለ፣ መርህ አለ። ያን ተከትላ ነው ኢትዮጵያ ሄደችው። በዛ መልኩ ነው። ግብጽ ይሄ የሚዲያ ጫጫታ ነው። ሰሞኑን ባለፈው የሰማናቸው ነገሮች ይመስሉኛል ይህን ጥያቄ እንድጠይቅ ያደረገ። ውሸት ነው፣ ውሸት ነው። ቢም ሂደን ነበረ፣ ገበያም ሂደን ነበረ። አንተ ምን አይነ ይላሉ። አንተ ማን ነህ? ከየት ነህ? አነ ምን ኢትዮጵያ። አይ ኢትዮጵያ ሰደልን ሀዳ ይላሉ። ሰደልን ሀዳ፣ ሰደልን ሀዳ ማለት በአረብኛ የህዳሴ ግድብ ማለት ነው። ተቀርጿል ማለት ነው። መጥቷል ካርታቸው ውስጥ አሁን ገብተናል ማለት ነው። ሰደልን ሀዳ እኛ እናስረዳቸዋለን። ነህር ዋህድ፣ ሻአብ ዋህድ፣ ኢትዮጵያ ወሚስር ዋህድ እንላለን። ትንሽ ከነሱ እየሰማን ማለት ነው። ኢትዮጵያም ግብጽም አንድ ናቸው። አንድ ወንዝ አንድ ህዝብ እንላለን። ይህን ነው የሚያስፈልገው። ያ እየተሰራ ያለ ስራ ነው። መንግስትም ስራዬ ብሎ ይዞታል። በተለያየ ሚዲያ አውታሮችም እየተገለጸ ያለ ነው። ከፍተኛ የሆነ ንቀት ነበረ ለኢትዮጵያ፣ በጣም ከፍተኛ የሆነ ሚሊኒየማችን ስናከብር ታስታውሳላችሁ። የአፍሪካ ሚሊኒየም ነበረ። አንድም የግብጽ ጋዜጣ አልዘገበውም የአፍሪካ ሚሊኒየሙ ነው። ነገር ግን አንድ ዜና ወጡ። ሚሊኒየሟን በምታከብረው ኢትዮጵያ በጣም ብዙ ሺህ ውሾች ተገደሉ አሉ። ዜናው ይህን ነበር። የውሻ መገደል መጥፎ ነገር ማለት ነው። ያኔ አዲስ አበባ ብዙ ባለቤት የሌላቸው ውሾች ስለተገደሉ ዜና የነበረው ያን ነበር። አሁን ልማት መገስገሷ ነው። ቅድም ኢንጂነር ገልጸውልናል። 400 የሚዲያ ተቋማት መጥተው የህዳሴ ግድብን ጎብኝቷል። ብዙ ነገር ጽፈዋል። ብዙ ነገር በቪዲዮ በቴሌቪዥኖቻቸው አሰራይተዋል። ያ የሚቀይረው ነገር አለ። አሁን ተከብረናል። እኩል ነው የምንነጋገረው። መጀመሪያ አይ አትገነባውም ግድቡን፣ እስራኤል ነው የምትገነባላት፣ እሱም አያልቅም ተባለ። ግድቡ ተጀመረ፣ አፈር ተቆፈረ፣ ብቅ ማለት ጀመረ። ከልቨርት ቦክሶች ተቀበሩ። ምን አለ አሁን ኮንክሪቱ እንዲህ እያደገ ሲመጣ አይ አያልቅም። ባለፈው ዓመት የገጠመን አንድ ችግር ነበር አይደለም? ምንም ነገር ሳይፈጠር ወደ ህዳሴ ግድብ የሚሄዱ መንገዶች በሙሉ ተዘግተዋል። ግድቡ ተቋርጧል ተብሎ ተወራ። የሆነ አውሬ ነገርም ተገኘ ተብሎ ተወራ። ብዙ ነገር ይወራል። ግድቡ ግን በቀጣይ ምናልባት አንድ ተጨማሪ ቅድም ያልዳሰስኳት ማስታወሻ ለመግለጽ ነው። ሁላችንም እንደምናውቀው ኤሌክትሪክ ላንድ ቀጣይነት ያለው እድገት እጅግ በጣም የጀርባ አጥንት ነው። የኤሌክትሪክ ኃይል ለአንድ ሀገር ቀጣይነት ያለው እድገት ለማምጣት ትልቅ የጀርባ አጥንት ነው። ቀጣይነት ያለው እድገት ሲመጣ ኢኮኖሚው ነው የሚያድገው። ኢኮኖሚው ሲያድግ ደግሞ የእያንዳንዳችን የነፍስ ወከፍ ገቢ ከፍ እያለ የተሻለ ኑሮ እያየን እያመጣን መካከለኛ ገቢ ያላትን ሀገር በቅርብ ማየት የበለጸገች ማድረግ ከሁሉም በላይ ደግሞ መጪው ትውልድ ከኛ በተሻለ ሁኔታ የሚኖርባትን ሀገር መፍጠር ነው። ስለዚህ ለዚህ ደግሞ መሰረተ ልማቶች ወሳኝነት አላቸው። ከነኚህ መሰረተ ልማቶች አንዱ የኤሌክትሪክ ኃይሉ ነው። በዚህ ዘርፍ ትልቅ ስራ እየተሰራ ነው። በዚህም አንጻር እንደምታዩቸው የተለያዩ ኤነርጂ ሚክሶች ከነፋስ፣ ከፀሐይ፣ ከጂኦተርማል፣ ከውሃ ኤሌክትሪክ ማመንጫ ጣቢያዎች እየተገነቡ ነው። እኛ ደግሞ በየቤታችን ሁላችንም እንደ ዜጋ አመንጪ መሆናችንን እግረ መንገድን ለመግለጽ ነው። እንዴት ነው የምናመነጨው?
يمن التكام بثن الاتريك بمكوتب كل عشنم آمن جوجنن بزيه بعالم ملاي تمكرو لمد يهنو نميا سايو عندك آرستن كبيت عشن كوتان النمال لسال نرغتان يعني الاتريك ويم مبرات عشن سانات افا كوتان جن سالات افاو ودعوه بلن تمال لسان هدن عنات افاو سلازيه يما اطفات لمدو ينور لفابريكا وچاچين يمن قطبو تل قباعتنا ويمي هونو بزيه عانسار عاند بتمرت قوامات لاي يقلز كتنو بزي مدركم لاي بقلزو يو باكبروت نتفاقدو لن يتعيكا چوالو من دن ميهونو باند اگر باند وقت يو باهونو زمن يهلتريك هايلنا وها وساني نتال لاچو انرجينا وها نو ميبالو يهولو منقر بتايوت من نشاوچو ننجي نقروش ناچو سلزي هولت تندوج ينورو نبرنا የልጃቸው የወንዱ ልጅ በተሰፍ በተለይ እናትየዋ ለምንድነው ማትጋቡት ለምንድነው የማታገባት ይያሉ ይወተውታሉ በተለያየ ምክንያቶች ግን በርካታ መታት ጥንድ ሳይሆኑ ሳይጋቡ ይቆያሉ ከለታት አንድ ቀን ግን ወንድ ልጃቸው ሄዶ ቤት ለናቱ ትልቅ ሰርፕራይዝ አለኝ የምስራች ነግርሻለሁ ይላቸዋል ምንድነው ምንድነው የተፈጠረው ይላሉ ያዳምጣሉ እንግዲህ ስም ዝም በየልትቀስና ከጮኛዬ ጋር ያው ልንጋባ ነው ወስነናል የሚል መልእክት ይነግራቸዋል ትልቅ የምስራች ነው ይሉና በጣም ይደሰታሉ ምን ተፈጥሮ ነው እንደው እንዲህ ሰወተውትህ ኖሬ አባትህም እኔም የወተውትንህ ዛሬ ምን ተፈጥሮ ነው እንደዚህ ትልቅ ዜና የሆነውን ላንተም ህይወት ጥሩ የሚሆነውን እኛም የመረጥንልህን እህትህን እንድታገባት ወይንም ያውጮኛውን ማለት ነው መጋባታችሁን የነገርከን ብለው እናትየው አይጠይቃሉ የመለሰላቸው መልስ ምንድነው እንደምታቂው ባሁን ጊዜ ዓለማችን በሁለት ጉዳዮች ላይ ያው ትኩረት አድርጋ እየሰራች ነው አንዱ ውሃ ነው አንዱ ኤሌክትሪክሲቲ ነው ኤነርጂ ነው ስለዚህ እኔና ጮኛዬ ሁለት ቤት ሆነን ሁለት አምፖል ከመናበራ አንድ ጋ ሆነን ለምን አንድ አምፖል አናበራ ትልቅ መልእክት ነው በእውነት ስለዚህ ይሄን ያህል ማሰብ አለብን አመንጮች ምነን ለማለት ነው በየቦታው እንደግፋለን ግን ሁላችንም የምናመነጭ መሆናችንን መገንዘብ ያስፈልገናል ለማለት ነው ከዚህ አንፃር በተለያየ ወንድሞች የተነሱ አስተያየቶች አሉ። በአጠቃላይ እንዳገር ከተጠቃሚነት አንፃር በአባይ ወንዝ ላይ አገራችን ሁላችንም ባይተዋር ነበር። ዓለም አቀፍ ስምምነቶች እኛን ባይተዋር አድርገውን የነበሩበት ጊዜ ዘመን ያው መጋቢት 24 ቀን 2003 ዓመተ ምህረት ወደ ተለየ ምዕራፍ ገብቷል። አገራችንም ወደ ተለየ ምዕራፍ እኛም ወደ ተለየ ምዕራፍ በደረ ተለየ አስተሳሰብ ደርሰናል። ስለዚህ አንዱ ከተቀመጠ አንፃር ለናየው የሚገባ ከዚህ በፊት ያው ባይተዋር ነበር ከዛ እንግዲህ አሁን የጋራ ተጠቃሚነትን በሚገልጽ መንገድ ያው በጋራ ውጤት ለማምጣት እየሰራን ነው የምንሰራው ስራ ደግሞ እንደ ድሮ እኛ ተነፍገን ወይም አይኑን እንዳናይ ተደርገን የቆየንበትን እያሰላሰል እንዲሆነናል ነበርን በሚል ሳንቆጭ ስራውንም በመስራት የሚወጣውን ውጤት የሚመጣውን ውጤት የጋራ ተጠቃሚ እንደሚያደርገን አውቀን እየሄድን መሆናችንን ያው እንዳንድ ትልቅ ውጤት ማየት ያስፈልጋል የቀድሞው ጠቅላይ ሚኒስትራችን የመሰረት ድንጋዩ ሲቀመጥ እንደገለጹት ይህ ፕሮጀክት ኢትዮጵያን ከሚሰጠው ጥቅም ባልተናነሰ ለታችኞቹ ተፋሰስ ሀገሮች ጥቅም እንደሚሰጥ ተገልጿል። ይሄም እኩል ጥቅም ነው የሚለው 50 በመቶ ያህሉ ማለት ነው። 50 በመቶ ያህሉን እነሱ ሊሸፍኑት ይገባ ነበር ነው የተባለው። ሊሸፍኑት ሳይሆን ካልኩሌት ሲደረግ ሲቀመር ማለት ነው። ለዚህም 30 በመቶውን ያህል ጥቅም ሱዳን 20 በመቶ ያህሉን ግብጽ ልታገኝ የምትችልበትን ስራ ነው እየሰራን ያለነው። የሚል ነውና ጠቀሜታው አሁን ከኛ አልፎ ለነሱም
تلك هنا مهونون ماستوال ياسفل لقال يميلون غرامنجد لما قلتناو انجديه بتلايو مدركوج عند تقلزو ي عندهم تياكي سايت يتمردو لمن دنبر لاي هنا يميل نبرة انجدي هولي بتناتنا من مرّاو تناتو زاس لو سدنو يا بوتا لإلكتريك ما من شات أبيا متشو هنو إقonomically sound هنو technically feasible هنو سلطة جنينو جيولوجيوم متشو سلو هنو يا بوتا بتناتاچن ودلاي كفلو 100 كيلومتر 150 كيلومتر بلاي بيهنو روزانة برمن جنبو سلزي أبا إثيوبيا لكو كموت أتو بفيت መጨረሻ ቦታ ላይ የምንሰራው ስራ ያ ስለሆነ ነው ከዛ በላይ ወደ ላይ አሉን ሌሎች ፕሮጀክቶች ወደ አራት ኃይል ማመንጫ ጣቢያዎች በሸለቆ ውስጥ አሉ አሁንም በስራ ላይ ያሉ ላይ ከባህር ዳር ዝቅ ብሎ ያለ ጢሳባይ 1 ጢሳባይ 2ን ያው ታቃላችሁ በየገምታለሁ በሸለቆ ወደ ታች ደግሞ ፖቴንሻል ሳይቶች አሉን ተጠንተው ወደ ግንባታ ልንገባባቸው በሚያስችሉ ሁኔታ የተደረሰ መሆኑንና በተለያዩ ስራዎች ዘዴዎች ካርታ ስራ ድርጅት አለ ከበኤሪያል ፎቶግራሜትሪ በመደገፍ ከሳተላይት ደግሞ አሁን ዘመኑ ያመጣው በሳተላይት በኢሜጅ አማካኝነት የግር ኮንቴ ሳይቀር አንስቶ የምንዳስስበት ይሄ እንግዲህ ቀደም ሲል እንደገለጽኩት ብዙ የቤት ስራ አለንም በተለይ ለወጣቶች ለተማሪዎች ያልኩት ይሄ እንደዚህ አይነት ስራ ኮንትሮሎቹን በማያያዝ ቢሮ ቁጭ ተደርጎ የሚሰራ ከዛም ፊዚቢሊቲ ጥናት በማለት ታች በመሄድ በማየት ይሄ ቦታ ለዚህ ምቹ ነው የምንልበትና ከሄድ የሚያሳየን ነው ስለዚህ በጥናት ተመርኩዘን ጥናቱ እዛ ታች ያደረሰን መሆኑን መግለጽ ያስፈልጋል በእንደዚህም ይሄን በመሆኑ ማጥናት እንችላለን መገንባት እንችላለን የመሳሰሉትን ቀደም ሲል ያልኩት ለዓለም ህዝቦች ማሳየት በመንችልበት ደረጃ ደርሰናል ያልኩትም ከዚህ አንፃር ነው ስለዚህ እነኛ አይነት ሁኔታዎች የህብረተሰባችን በተከታታይ ያደረገ ያለው ግንኙነትም ድጋፍም በአንድ ወንድሜ በዚህኛው መስመር በኩል እንደተነሳው ከሀገር ለሀገር ጋር የተፈጠረ ግንኙነት በተለይ ውጥረትን ከማርገብ አንፃር ምን ያህል ነው ውጥረቱ ረግቧል ወይንስ ከስሟል ወይንስ ላክና ድርጓል ለተባለው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በአጠቃላይ ያገራችንን ገጽታ በተለየ ሁኔታ ቀይሯል ያገር ለሀገር ግንኙነታችን ቀይሯል ለነኚህ ሁሉ ግን የምንገልጸው ሁሌ ቀድምም ያልኩት እናንተም ይዛችሁት እንድትሄዱ የሚያስፈልገው ያለፍንበት መጠነ ሰፊ ውጣውረድ ነው ያ የቀረጽናቸው ፖሊሲዎች ናቸው ያሉን ስትራቴጂክ ፕላኖች ናቸው እዚህ ያደረሱን እነኚህ ሁኔታዎች አመጡት ይሄን ነገር ሁሉ በማቀላጠፍ ረገድ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ የዘመኑ ስጦታችን ሆኗል ብቻውን አይደለም ፋሲሊቴት ያደረገልን ያለው አሳላጭ የሆነ ያለው መንገዶች ስላሉን ነው ስለዚህ መነሻ መንገዳችን አለ መነሻችን አለ መንገዶቻችን አሉ የመንገዶቻችን መድረሻ ደግሞ ቀጣይነት ያለው ቢሆንም የዜጎችን ኑሮ ማሻሻል ነው ስለዚህ ነው ይሄንን እየተጋን ያለ ነው በዚህ ሂደት ውስጥ ያገር ለሀገር ግንኙነትንም ሳይቀር እጅግ በጣም በቀየረ ሁኔታ እንደምሳሌ በመጥቀስ በመጠቀስ ጥሩ ደረጃ ላይ መድረሳችን እንደመግለጽ ነው ስለዚህ ይሄንን በእንዲህ አይነት ሁኔታ እንድንወስደው ነው ለምን ኤሌክትሪክ እንሸጣለን ወይንም ይሸጣል የሚል ጥያቄ ቀርቧል ቅድም እንደገለጽኩት ያው ወደ ጅቡቲ እንደርሳለን አሁን በገዳሪፍ በኩል ለሱዳን እንሰጣለን ለሌሎቹም አጎራባች ሀገሮቻችን ተስፋነን ማለቴ ብዙ ትልቅ ስራ አለብን ብዙ የቤት ስራ አለብን እነኚህ ቅድም የገለጽኩት መሄጃዎች መንገዶቻችን የሚያደርሱን ሊያደርሱን የሚገቡ ሁኔታዎች ናቸው ስለዚህ ግብጽ ጋር እንደርሳለን ካይሮ ጋር እንደርሳለን ወደታች እንደርሳለን ብለን የምንገልጸው ሳይሆን እንደ ቅድ ተይዘዋል እነኚህ ለማሳካት ግን ብዙ የቤት ስራዎች አሉን የሚለውን እንድንወስደው ለመንገዴ ለመግለጽ ፈልጋለሁኝ ከዚህ በተጨማሪ ኤሌክትሪክሲቲ ኤክስፖርት አይተም ሆኗል እንደ ሀገር በአለም ደረጃም ኤክስፖርት አይተም ሆኗል ጉድስ ኮሞዲቲ ሆኗል
ይሄንን ደግሞ በሚኖር ስምምነት በማንጠቀምበት ሰዓት የሚሆን እንጂ እኛ እየተቸገር የሚሸጥ ወይም ለሌሎቹ አገራት የሚደርስ እንዳልሆነ ሁላችንም ግንዛቤ መውሰድ አለብን። ያገር ለሀገር በዚህ ደረጃ ስምምነቶች ይኖራሉ። በእነኚህ ስምምነቶች አማካኝነት ገቨርነድ የሚሆን ነው። ዞሮ ዞሮ ኢኮኖሚያዊ ጥቅም ያመጣልናል። ያቺ ደጅ የምታስጠናን ኢኮኖሚ ያቺ የፎሪን ከረንሲ ነች። ኤክስፖርት አይተም ከሆነልን ይሄንን ያመጣልናል ማለት ነው። ይሄንን ሁሌ እንድንወስደው አቅም በመንገነባበት ጊዜ በየቦታችን አሁን እንደምታዩት ኮስት ሪዳክሽን ፎከስ ያደረገ አቅም ግንባታ ነው የምናከናውነው። ቀስ በቀስ በኢትዮጵያ ብር ልንከፍልበት የምንችለውን አቅም ነው እየፈጠርን ያለ ነው። አነስተኛና ጥቃቅን አንቀሳቃሾች እያደረጀን ያለ ነው። የራሳችንን ስራ በራሳችን እንድንሰራ የራሳችንን ስራ በራሳችን ስንሰራ በራሳችን ገንዘብ እንድንከፍል ነው። እንደዚህ አይነት ግንኙነቶች ደግሞ እንደ ኮሞዲቲ ወደ ውጭ መሄድ የሚችሉ ከሆኑ ያቺ ፎሪን ከረንሲን እናገኝባታለን። ኢኮኖሚያዊ ጥቅም አላት። ከሁሉ በላይ ግን እንዲህ ከሀገር ለሀገር ጋር በምንተሳሰርበት ጊዜ ሪጂናል ስቴቢሊቲ ነው የሚፈጠረው፣ ኮኦፕሬሽን ነው የሚፈጠረው። ቀጠናውን ሰላም ያደርግልናል። ቀጠናው ሰላም ከሆነ የእኛም እድገት ቀጣይነት ይሆናል። ቀጣይነት ያለው እድገት ካለን ሁሌ ኢኮኖሚያችን ያድጋል። ኢኮኖሚያችን ካደገ የተሻለ ኑሮ እናያለን። ይሄ ነው ሁላችሁም ይዛችሁ ልትሄዱ የሚገባው። በመጨረሻ ወንድሜ ያነሳው ያው እንደ ፕሮጀክት ነው። መነሻ መድረሻ ጊዜ ይቀመጣል። በዚህ ሂደት ውስጥ ግን በተቀመጠው የፕሮጀክት ማኔጅመንት አካሄድ የሚገጥሙ ሁኔታዎችን በዛው አንፃር በዛው አግባብ እየተፈቱ ያው እንደምታዩት ፕሮጀክቱ እየተከናወነ ይገኛል። ስለዚህ ቀደም ሲል በመድረክም እንደተገለጸው የደረሰው መቶኛ አሁን ከተሄደበት አፈጣጠም አንፃር ያው አግባብነት ያለው ነው። በሂደት ስንጀምር ያየናቸው ያቀድናቸው ሁኔታዎች ወደ ስራ ስንገባ የገጠሙን ሁኔታዎች አብረው የሚዘረዘሩ ከኮንትራክቱ ጋር የሚታዩ ወይንም ኮንትራክቹዋል አስፔክት ያላቸው ያው በዚህ መድረክ የተለያየ ያገባኛል ባይ በፕሮጀክቱ እንቅስቃሴ ውስጥ ስላሉ የማይገለጹ ይሆናሉ። የስራ ተቋራጮች አሉን፣ አማካሪ መሐንዲሶች አሉን። ዞሮ ዞሮ በዚህ የፕሮጀክት ትግበራ ሂደት ውስጥ ስናልፍ በማንኛውም ሁኔታ እስካሁን የገጠመ ቻሌንጅ ብለን የምንገልጸው የለም። ፕሮጀክቱም ኮንትራክቹዋሊ ዲሌይ አላደረገም። በዚህ አንፃር እንግዲህ ያው በሌላ መድረክ ማብራራት ይቻላል። ሄልዚ በሆነ ሁኔታ እየተሄደ ነው ያለው። የሃይድሮፖለቲክስ የጂኦፖለቲክስ በግንባታ ውስጥ የገጠሙን አንዳንድ ሁኔታዎችን ታልፎ እዚህ ደረጃ መደረሱ መጀመሩን ነው ትልቅ ዋጋ ሰጥተነው ልንሄድ የሚገባው። በዚህ ሂደት ውስጥ በዚህ መድረክ ላይ የማንገልጻቸው ሁኔታዎች ይኖራሉ። በዚህ አጋጣሚ ማረጋገጥ የምንፈልገው ግን እዛ ያሉ ሰራተኞች ይህንን ፕሮጀክት ለማሳካት እዚህም ያለነው ህዝቦች በየደረጃው ያለነው ሁሉ ለማሳካት ያው ደፋ ቀና እያልን ነው። እዚህ ፊዚካሊ የሚታይ በመቶኛ የተገለጸ አለ። ተተክሎ የመጨረሻ ቁጥር ውስጥ እስከሚገባ ድረስ ደግሞ በመቶኛ ውስጥ ያልተካተተ አለ። ተተክሎ ኮሚሽን አድርገን ወደ ስራ እስከምናስገባው ድረስ የማንከተው ግን ተመርቶ ሳይት ላይ የደረሱ ለተከላ ዝግጁ የሆኑ በርካታ አሉ። ያንን ያው የኮንትራክት አካሄድ ስለሆነ በዚህ መድረክም የምንገልጸው ስላልሆነ ነው። በተለይ ሁሌም እንደምንለው ይሄ የተወሰነ ግንዛቤ ሊያስጨብጣችሁ የሚችል መድረክ ነው። በተለያዩ መድረኮች ቴለር ሞድ በሆነ ለተማሪዎች በትምህርት ቤታችሁ በዩኒቨርሲቲዎች ከምሁራን ጋር በመነጋገር ሁኔታዎችን ይበልጥ ማስረዳት ያስፈልጋል። በአጠቃላይ ግን ከፕሮጀክቱ እንቅስቃሴ አንጻር ያሉት ስራዎች ጤናማ በሆነ ሁኔታ እየተሄደ ነው። ለዚህም ነው ፕሮጀክቱን እንደጀመርነው እንጨርሰዋለን። እስከምንጨርሰው ድረስ ደግሞ ፕሮጀክቱ ሊሰጠን የሚችለውን ጥቅም ሁሉ አሟጠን በመጠቀም እየሄድን ነው። ቀደምም ሲል ገልጬዋለሁ 5250 ሜጋዋት የነበረው አሁን ስንት እንደደረሰ ተገልጿል።
ስለዚህ እነዚህ በሙሉ አብረው ሊኖሩት የሚችሉ የሚያስከትሉት ሁኔታዎች ይኖራሉ። በአጠቃላይ ግን ያው በቅርብ የምንከታተለው ፕሮጀክት ነው ጤናማ በሆነ ሁኔታ እየሄደ ያለ መሆኑን ለማረጋገጥ ፈልጋለሁ። ከሞላ ጎደል የተነሱን ጥያቄዎች መልሻለሁ የሚል እምነት አለኝ። አንድ አራት ደቂቃ የሚፈጅ ፕሮጀክቱን ቀደም ሲል በፎቶግራፎች ነው ያያችሁት፣ በስላይድ ነው ያያችሁት። በተወሰነ እንቅስቃሴ ደግሞ ልታዩት የተወሰነ ግንዛቤ ይሰጣችኋል ብዬ ነው። አመሰግናለሁ። ይገባር ወዳሴ ጉዞን ጀምሯል አባይ በዳሴ ትውልድ እንደ ጅረት ጅረት የተቀባበለው ትውልድ እንደ ጅረት ጅረት የተቀባበለው ውጪ ተተስጋት ዛሬ ሊቆጭ ነው ውጪ ተተስጋት ሃይባይ ሊያገኝ ነው እንጉርጉሮ ይብቃ ይብቃ ይገባል ወዳሴ እንጉርጉሮ ይብቃ